እንደምኖራችሁ እንደምንከርማችሁ እንደምናላችሁ እንደምናመሻችሁ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኛ በጣም ታዋቂ ስቃችሁ ሚሊዮነር በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸንፈ በ2012 አዲስ ዓመት እዮ አበባ ሲባል መስከረም ጠባይ ሲባል ከብረው ይቆዩን ከብረው ሲባል አዲስ መኪና በራችሁ ላይ አለ። አዲስ መኪና በራችሁ ላይ ሁላችሁም ትመጣላችሁ። አጥማ ታጎታ ከሳችሁን ቀልቀል አርጋችሁ ትመጣላችሁ። የመኪና ባለቤት ምንም ያልነግደው ማንንም ያልነደው 00 ምንም ያልዞረ የትም ያልዞረ 00 ዝናብ ቢዘም ባይዘም ፀሐይ ቢጠር ባይጠር ምን አገባችሁ? እናንተ ዘመናዊ መኪና ውስጥ ናችሁ። ሰልፈለ ግፈል መኪና አላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እኔ ነፃነት ወርቅ እባላለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸንፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። በ2012 አዲስ ዓመት እዮ አበባዬ ሲባል መስከረም ሲጠባ መስከረም ሲባል አዲስ መኪና በራችሁ ላይ አለ። እዚህ ከመጣችሁ ነው። ታዲያ እንኳን ደህና መጣችሁ የመለሰ ቤተሰቦች። ዮናስ ያየለ አባት ናቸው። አቶ መለሰ ብለኛል። ዮናስ ማን ያባት ስም? ገብረ ሚካኤል። እሺ። ባለቤትህ ራቢያ መሐመድ? መሐመድ። አየለ መለሰ ተገኝ መለሰ? መለሰ። እሺ። እንኳን ደህና መጣችሁ። እንኳን ደህና ቆየን። ምንድን ነበር መሰራው? እኔ አቢሲኒያ ባንክ ነው መሰራው። ሞተረኛ ነኝ። ልጆች አሏችሁ ነግረኛል። ዛሬ ቴሌቪዥን የገዛ ሰው ስላለኩ ቴሌቪዥን ሲገዛ አይታል ፒያሳ ወይም የሆነ ቦታ 4-5 ሆኖ ነው የሚኬደው። ለምንድን ቴሌቪዥን ንብረት እኮ ነው አጎት ይጠራል አክስትም ካለች ትላለች። እስቲ ከኋላ የለካ ሰው ደግሞ ይኖራል። ቦታውን ግድግዳ ያዥ ያዥ ሳሎን ላናረገው ነው። ሳሎን ቴሌቪዥን ሳሎን ካልሆነ 5 ሰከንድ አለ ፍሪጅ ስላም ሲገዛ ማሳይ ያስቀኝ። በጣም ደስ ይለኛል። ንብረት ነው ገባ። 25 ሰከንድ አለ። ዮናስ ሰማይ ምን አለ ይባላል? ሰማይ ጠቆረ። የምን ጸሐፊ ልትሆን ትችላለህ? የቢሮ። አዲስ አበባ ውስጥ ታዋቂ ጎዳና ጥራ። ቴዎድሮስ አደባባይ። ቤት ውስጥ ምን ሲበጠር ታያለህ? ስንዴ ሲበጠር ታያለህ። ሰማይ ምን አለ ይባላል? ሰማይ ጠቆረ። የምን ጸሐፊ ልትሆን ትችላለህ? የቢሮ ጸሐፊ ልትሆን ትችላለህ። አዲስ አበባ ውስጥ ታዋቂ ጎዳና ጥራ። ቴዎድሮስ አደባባይ። ቤት ውስጥ ምን ሲበጠር ታያለህ? ስንዴ። እሺ። አየለ እንዴት ነህ? አለሁ። የፊኒሺንግ ሰራተኛ ነህ? አዎ። አሁን እጆች ላይ ስራዎች አሉ? አዎ፣ እጆች ላይ ስራዎች አሉ። ስለዚህ ምንም ማስታወቂያ አያስፈልግም። አነደራችሁ 365ቱንም ቀን ይሰራል። ዛሬም በግድ ነው የቀረው። ተው እንጂ 365ቱን ቀን ይሰራል። ጎበዝ። አሁን 364 ቀን ሰርቷል ነው የሚባለው ዛሬ ካለ። አዎ። እሺ። 25 ሰከንድ አለ። ሰማይ ምን አለ ይባላል? ዳመነ። የምን ጸሐፊ ልትሆን ትችላለህ? የእድር። አዲስ አበባ ውስጥ ታዋቂ ጎዳና ጥራ። ቸርቸር ጎዳና። ቤት ውስጥ ምን ሲበጠር ታያለህ? ምስር። ሰማይ ምን አለ ይባላል? ዳመነ። የምን ጸሐፊ ልትሆን ትችላለህ? የእድር። አዲስ አበባ ውስጥ ታዋቂ ጎዳና ጥራ። ቸርቸር ጎዳና። ቸርቸር አንደኛው ነው። ቤት ውስጥ ምን ሲበጠር ታያለህ? ምስር። ምስር ይበጠራል። ይለቀማል እንጂ አይበጠርም። ራቢያ የደንብ አስከባሪ ነሽ። ብዙ ጊዜ እናንተ በምትቆጣጠሩበት ጊዜ በመሀል ሰዎች ይገቡባቸዋል ጣልቃ አይደለ? ተው እንጂ እንዳንተ ሰው እኮ ነው ወሰርቶ ይብላ ወጣት ነው ምናምን ይላል። ልክ ነው። ምን ይሻላል እሱ? ምን ትያለሽ? ያ ምን ይሻላል? መልስ ስለምንሰጣቸው እናንተ መልስ ሰጣቸዋል። ተዋቸው አለች። ተዋቸው። ዱላ እኮ እንይዛለን። ዱላ ትይዛላችሁ? ሌላ መሳሪያ ተጠቀሙ? የጨረር ምናምን ተጠቀሙ? የላችሁም? እሱ መሳሪያ ከዱላ ውጭ የለም። እሱ መሳሪያ ያስፈልጋችኋል እኮ። ጠቃልሽ ነገር ከሩቅ ትምህ ወንድመለ ምን አይነት ተረት አለ? የሆነ ተረት ታውቁታላችሁ? አባት እናትና ልጅ በበቅሎ ይሄዳሉ።
ከዛ ሶስቱም ተጭነው ነበር የሚሄዱት ማለት ነው። የሆነ ሳይና እንዴ ምን ነው ለእንሰሳ ታስቡ ምናምን ሲላቸው ይወርዳሉ ማለት ነው። ከዛ በነሱ ይሄዱ አያው ባዶ ነው ይላል። ምን እጅ አንደኛ ደግሞ ያገኛች ምን ጅሎች ናችሁ ግማሾቻችሁ እንኳን ፋንቱን ሊያተሉም እንዴ ይላቸው ማለት ነው። ከዛ እሺ ብሎ ልጅ የሆነ ይጭኑና እናትና አባት ይሄዱ አንድ ያገኛቸውና ወይ ጉድ እናንተ ያላችሁ የዛሬ ይሄ ወጣት ልጅ ፍንቱን ለተጭኖ ይሄዳል ይላችኋል። ልጅን አወርዶ እናትና አባት እዛ ይጫናሉ። ከዛ ሄዶ አንድ ያገኛችሁና አይ ጊዜ ልጅ በመከራ ልጅ በእግሩ እናትና አባት በቅሎ ይሄዳል ይሁን ሲል ይወርዱና መሄድ ይላሉ ማለት ነው። ከዛ ከሰው ጭቅጭቅ ብለው በእግራቸው ራሰው እንደዚህ ነው በሰሰራ ጣልቃ ዘሙነ ይገባል ማለት ነው። ለዚህ ነው ህግ ማስከበር በኢትዮጵያ ውስጥ አስቸጋሪ የሚሆነው ሌሎች ሰዎች ጣልቃ ስለሚገቡ ነው። ሰውየው ስራ እየሰራ ያለ ይገባና ተው እንጂ እሚላል እሱ ይደርስባል። ለዚህ ሰሞኑን እሺ ንገረኝ መኪና ይዤ እሺ ለዚህ እንትን ጋር ይርኩኝ መገናኛ ጋር ይርኩኝ አዎ በዚህ በኩል መታብኝ እንትኑ ማለት በጁ አዎ ቦዲውን መጣው ሰውዲውን አዎ መጣውና እኔ እግረኛ ያሳልፍኩኝ እሺ ከዛ አንተ ያማል እንደ ምናም ነገር አለኝና ከዛ ዞር በኢየሱሳ ነገር ምንን ከምናም ነገር ለዋለው በዚህ በኩል ሞባይልን ወሰደ በዛኝ። ከዛ ሲይዘው ሄኛው እንደምንም ብዬ ሲይዘው ከሱ ጋር የጣለው እንዴ ተው እንጂ ምን አረጋ ሰርቆይ ነው ብል ሰው ምን አረጋ ፖሊስም ይመጣ ለቀቁታል ተለቀቀል አስቸጋሪ በራሱ እስኪደርስ ሰው ይጠብቅና ከዛ በኋላ መጮ ነው። እሺ ራቢያ 25 ሰከንድ አለሽ። ሰማይ ምን አለ ይባላል? ጨገገ ጨገገ። የምን ጻፊ ልትሆኚ ትችያለሽ? ያቁ አዲስ አበባ ውስጥ ታዋቂ ጎዳና ጥሪ አውራ ጎዳን ቤቱስ ምን ሲፈጠር ታያለሽ? ጸጉር ሰማይ ምን አለ ይባላል? ጨገገ የምን ጻፊ ልትሆኚ ትችያለሽ? ያቁብ አዲስ አበባ ውስጥ ታዋቂ ጎዳና ጥሪ አውራ ጎዳና አውራ ጎዳና ዋናው መስሪያ ቤቱ ነው። እሱ ነው። ቤቱስ ምን ሲበጠር ታያለሽ? ጸጉር። አዎ ጸጉር አንደኛው መልስ ነው። ተገኝ እንዴት ነህ? አለሁ። እሺ ሼፍ ተገኝ ነው የምትባለው? አዎ። ከዛ ቀጥሎ ትማራለህ ወይስ ወደ ስራ ነው? አሁን እየሰራሁ ነው ለመማር ያሰብኩት። አሁን ምን ያህል ጊዜ ቆየ? በትምህርት ላይ? አዎ 7 ወር። 7 ወር ምን ያህል ጊዜ ቀራሁ? አሁን ኦልሞስት 15 ቀን። 15 ቀን? ዋው ዘቢላ እንዲ ነው መታሽከረክሩ። ተማርኩ ሰው ነኝ። አረን አንበሳ። እሺ የፈረንጅ ምግብ ብቻ ነው የምችለው? አይ ያበሻም ይችላል። ሽሮን ትችላታለህ? እሷንም አይችላል እንጂ ከነካችኝ አለቃት። ሽሮ ሽሮ ላይ ነው ምንም ነገር ሊስካው ሊቀላቀል ያልቻለው። ምን አይወጋል? ሽሮ ምን አይወጋል? ነው ኮ ተገኝ 25 ሰከንድ አለ። ሰማይ ምን አለ ይባላል? አስከመገነ የምን ጻፊ ልትሆን ትችላለህ? የባንክ። አዲስ አበባ ውስጥ ታዋቂ ጎዳና ጥራ መስቀል አደባባይ። ቤቱስ ምን ሲበጠር ታያለህ? እህል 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 እህል። ሰማይ ሰው ፊት ለፊት ይቆርጃል። ሰማይ ምን አለ ይባላል? አስገመገመ የምን ጻፊ ልትሆን ትችላለህ? የባንክ። እኔ መጽሐፍ ፊልም ምናምን እንደሚጻፍ አታውቁም እንዴ እናንተ? ግን አትሞክሩም? መጽሐፍ ወይ ፊልም አይባል ፊልም የሚጻፍ አይመስላችሁም? ጽሑፍ ያለ አይመስላችሁም? አዲስ አበባ ውስጥ ታዋቂ ጎዳና ጥራ መስቀል አደባባይ። ቤቱስ ምን ሲበጠር ታያለህ? እህል። እሺ አሁንም ሰዎች አሉት እናያለን። ሰማይ ምን አለ ይባላል? አንደኛው ጠራ፣ ሁለተኛው ዳመነ፣ ሶስተኛው ተደበላለቀ፣ አራተኛው ደፈረሰ። የምን ጻፊ ልትሆን ትችላለህ? አንደኛው የድርሰት። አያችሁ፣ የድርሰት፣ የቢሮ፣ ሶስተኛው የድር፣ አራተኛው የንግድ። አዲስ አበባ ውስጥ ታዋቂ ጎዳና ጥራ፣ አንደኛው ቸርቸር፣ ሁለተኛው ቦሌ፣ ሶስተኛው መገናኛ፣ አራተኛው የሜክሲኮ።
ቤት ውስጥ ምን ሲበጠር ታያለ? አንደኛው ጸጉር፣ ሁለተኛው እህል፣ ሶስተኛው ወሬ ይበጠራል። ይበጠራል ዲቃላ ቤት ውስጥ ምን ሲበጠር ታያለ? አራተኛው ምንም ይሄ የኢቢኤስ ቴሌቪዥን ብቻ ይሄ የኢቢኤስ ቴሌቪዥን ብቻ ሁላችሁም ተመጣጣላችሁ እንደኛ በጣም ታዋቂ ስቃችሁ ሚሊየን በየዙሩ 25000 ብር እንደገና በ2012 አዲስ አመት እዮሃ አበባ ሲባል ከብረው ይቆዩን ከብረው ሲባል መስከረ ሲጣባ ሲባል አዲስ መኪና በራችሁ ላይ ይቆማል። የአስራት ቤተሰቦች እንኳን ደህና መጣችሁ። በትራንስፖርት ምክንያት አንድ ሰው አርፍዶ በእናንተ ምክንያት ሌላ ቤተሰብ ገብቶ ፎርፌት ይሰጥ ሲል እኔ ተከራክሬ እንዴት ይሆናል? ግፍ ነው የሰው ልጅ እንዴ? ተከሺ ወገደና መጣችሁ። ትራንስፖርት አስቸጋሪ ነው ደሞ አሁን ምርቃት ሞክ ስለሆነ ስለሆነ ቢትንሽ ቢዚ ይሆናል። እንኳን ደና መጣችሁ። እሺ አሸናፊ እንዴት ናችሁ? ደና እስቲ አንድ ጊዜ እንደው ዛሬ ቴሌቪዥን የገዛ ሰው ሊኖር ስለሚችል ራሳችሁ አስተዋውቁ። እሺ እኔ አሸናፊ አስራት ባላለሁ። እሱ ደሞ የታችን ባለቤት ነው አድማሱ ሰለሞን ይባላል። እሱ ወንድም የታሪኩ አስራት ነው። እሱ ደግሞ ያክስታችን ላይ ሰለሞን ዳንቲ። እሺ እንኳን ደህና መጣችሁ። እንኳን ደህና አሹ። ምን ነበር የምትሰራው? ሹፌር ነኝ። ሹፌር? የምን ሹፌር? የሚኒባስ። ሚኒባስ? እስቲ ትልቅ መኪና እየነዳህ አይደለም ማለት ነው? አሁን ህግ ወጥቷል አይደለ? ትልልቅ መኪኖች ከሰዓት ሰዓት ተበጅቶላቸው ወጥቷል። እሺ እኔ የምልህ አሹ፣ መንገድ ላይ መኪና ታሳጥባለህ? መንገድ ላይ አላሳጥብም። አዎ መንገድ ላይ መኪና እንዳታሳጥብ። ምክንያቱም ያ ፍሳሽ አስፋልቱን እየቦረቦረው ፍሳሽ ሚወሰጎጃው እንትን እያለ አዲስ አበባ ቀጣምባሯ እየጠፋ ነው። ብሶ መኪና ልጆቹን ለመርዳት ይይልና ግን አገሪቱን ይጎዳል። ይጎዳል። ልክ ነው። በየቦታው የሚታየው ዋናው ችግር የሆነው አዎ ያ የመንገዱ በዛ ምክንያት እየተበላሸ ነው። እና አብዛኛው ደግሞ በኢትዮጵያ ውስጥ ረጅሙ በጋ ነው። በበጋ ደግሞ ሲቆንትን እየተሸረሸረ እየተሸረሸረ ይመጣል። ልክ ነው። እሺ እና 25 ሰከንድ አለ። እሺ ውጭ ሀገር ምን አይነት የተፈጥሮ አደጋ ሲደረሰ ሲባል ሰማለ? የጎርፍ። ሰዎች የምን ሳጥን ሊገዙ ይችላሉ? የሬሳ። ለፍቅረኛ ምን ልትጽፍ ትችላለ? ደብዳቤ። ሰዎች ምናቸውን ይነፋሉ? አፍንጫቸው። አፍንጫቸውን ይነፋሉ። ውጭ ሀገር ምን አይነት የተፈጥሮ አደጋ ደረሰ ሲባል ሰማለ? የጎርፍ። ጎርፍ። የጎርፍ አደጋ። ሰዎች የምን ሳጥን ሊገዙ ይችላሉ? የሬሳ። የሬሳ ሳጥን ይገዛሉ። ለፍቅረኛ ምን ልትጽፍ ትችላለ? ደብዳቤ። ደብዳቤ። ሰዎች ምናቸውን ይነፋሉ? አፍንጫቸውን። አፍንጫቸውን ይነፋሉ። አፍንጫቸውን ሰዎች የሚነፉት አንዳንዴ ያው ሲያኮርፉ ልጆች ወይም ትልቅ ሰው ሲያኮርፍ ወይም ደግሞ ፊልም ላይ አይተ እንደሆነ ኃይለኝነቱን ለመግለጽ ቲያትር ላይ እንደዛ ነው እና ይላል። እሺ አድማስ፣ በቅርብ ያየኸው ፊልም ወይም ቲያትር ምንድን ነው? ምንም አላየኸም። በኢትዮጵያ በጣም ርካሹ ነገር ምንድን ነው ታውቃለህ? ከሚያዝናኑ ነገሮች ቲያትር። ቲያትር ነው ፊልም። በጣም ርካሹ ቦታ ላይ ሰው አይመጣም። አይገርምም? ስለዚህ ቲያትር ማየት አለባችሁ፣ ፊልም ማየት አለባችሁ። እሺ አዎ። ርቋል ሰው ከኪነ ጥበብ ስለራቀ ሰዎችን ለማዳመጥ ጀመረ። ኪነ ጥበብ ብዙ ወሬ አላት ውስጧ። ወደ ቲያትር ቦታ ሰዎች ቢመጡ ብዙ ነገር ያገኛሉ። ወይ ደግሞ መጻፋም መዋየት በክረምት ግን እናንተ ያው ቢዚ ልትሆኑ ትችላላችሁ። ደግሞ ቲያትር ደግሞ የሚሰራው ቢዚ ከሆናችሁ በኋላ ነው። ከስራ ስትወጡ ጠብቀን እኮ ነው እኛ ቲያትር የምንሰራው። ስራ ውስጥ 11 ተኩል ይጀምር። ከ11 ሰዓት ተኩል ከመስሪያ ቤት ወጥቶ እዚህ እስኪደርሱ ድረስ 12 ሰዓት በክርክር 12 ሰዓት ተደረገ። ከዛ 12 ሰዓት ተኩል ተደረገ። ኑና ዩ ቲያትር
እሺ 25 ሰከንድ አለ ውጭ ሀገር ምን አይነት የተፈጠረ አደጋ ደረሰ ሲባል ተሰማለ የሽብር ሰዎች ምን ሳጥን ሊገዙ ይችላሉ የልብስ ለፍቅረኛ ምን ልትጽፍ ትችላለ ሌተር ሰዎች ምን አቸውን ይነፋሉ ሆዳቸው ሆዳቸው ይነፋሉ ውጭ ሀገር ምን አይነት የተፈጠረ አደጋ ደረሰ ሲባል ተሰማለ ሽብር የሽብር ሰዎች ምን ሳጥን ሊገዙ ይችላሉ የልብስ የልብስ ሳጥን ይገዛሉ ለፍቅረኛ ምን ልትጽፍ ትችላለህ ሌተር ሰዎች ምናቸውን ይነፋሉ ሆዳቸውን ይነፋሉ አሪፍ እንዴት ነው ሰላም ነው አሎ ክረምት እንዴት ነው አሪፍ በክረምት ስራ ቆንጆ ፓርኪንግ ነው መሰሩት ጃንጥላ ይዛችሁ ነው ብትንቀሳቀሱት ምንም አንተን ማለት አይቻለም እኔ ምን እናንተ ጋር አሁን 2 ሰዓት የቆመ መኪና 2 ሰዓት ካይሮ ወይ ከምናምን ሆኖ ቢከፍል ሌላ ቦታ ሄዶ መሞላት ይችላል 3 ሰዓቱን ይሰራል ትኬቱ አይሰራም ከክልል ውጪ አይሰራም አከለላለሁ አከለላለሁ ክልላለሁ ግን በክልሉ ይሰራል ማለት ነው በክልሉ ይሰራል ሰዓቱ እስከሚሞላ ሰዓቱ እስከሚሞላ የሚቀጥለው ቦታ ሲል አንደኛው አይቶ አለው ሰዓት ለሚል ኦኬ እኔ ጠይቃለሁ ብዬ ለጓደኞች ልነግራቸው ነው እንኳን መኪና የለኝም 25 ሰከንድ አለ ታሪክ ውጭ ሀገር ምን አይነት የተፈጠረ አደጋ ደረሰ ሲባል ተሰማለ የመሬት መንቀጥቀጥ ሰዎች ምን ሳጥን ሊገዙ ይችላሉ የብር ማስቀመጫ ለፍቅረኛ ምን ልትጽፍ ትችላለህ ቴክስት ሰዎች ምናቸውን ይነፋሉ ጉራቸውን ይነፋሉ ጉራ ብቻ ውጭ ሀገር ምን አይነት የተፈጠረ አደጋ ደረሰ ሲባል ተሰማለ የመሬት መንቀጥቀጥ ሰዎች ምን ሳጥን ሊገዙ ይችላሉ ብር ማስቀመጫ ለፍቅረኛ ምን ልትጽፍ ትችላለህ ቴክስት ሰዎች ምናቸውን ይነፋሉ ጉራቸውን ይነፋሉ አንደኛ መልስ ነው ጉራ ብቻ ሰለሞን እንዴት ነህ ታዲያ እግዚአብሔር ይመስገን አለሁልህ ይሄ መሬት መንቀጥቀጥ ሲባል በልጅ ልጆኜ እመኝ ነበር መሬት እንዲንቀጠቀጥ ኛገር አዎ ይሄ የሚያጫውት ይመስለኝ ልጅነት እኮ ነው አሁን እንደዚህ እንደሚደረባ መስቅ ትጸልያለህ እሺ ሶል እንዴት ነው እግዚአብሔር ይመስገን እሺ 25 ሰከንድ አለ ሶል እሺ ሽበት ምንድነች በዚህ ድሜ ከዘር ነው ሐሳብ ከዘር ልክ ማሰብ ሲያቆም ይጣቁራል እ ደስ ያል ግን ያምርባል ሙሉ ይሆን አሪፍ ሙሉ ቢሆን ይሆናል የልቴ ነው አንተ ይሆናል ውጭ ሀገር ምን አይነት የተፈጠረ አደጋ ደረሰ ሲባል ተሰማለ ሰደብሳት ሰዎች ምን ሳጥን ሊገዙ ይችላሉ ባንክ ለፍቅረኛ ምን ልትጽፍ ትችላለ ስክሪፕት ሰዎች ምናቸውን ይነፋሉ ውጭ ሀገር ምን አይነት የተፈጠረ አደጋ ደረሰ ሲባል ተሰማለ ሰደድሳት ቶይ ማለት ሰዎች ምን ሳጥን ሊገዙ ይችላሉ ባንክ ለፍቅረኛ ምን ልትጽፍ ትችላለህ ስክሪፕት ማለት የፊልም ጽሁፍ ማለት ነው እና ለፍቅረኛው ሮሚዮ እና ጁሊየትን ይጽፍላታል ማለት ነው ሰለሞን ቢያድለው ቀን ቢሰጠው ሰዎች ምናቸውን ይነፋሉ ውጭ ሀገር ምን አይነት የተፈጠረ አደጋ ደረሰ ሲባል ተሰማለ አንደኛው አልተመለሰም እሳተ ጎሞራ መሬት መንቀጥቀጥ ሶስተኛው ጎርፍ ነው አራተኛው አውሎ ንፋስ ሰዎች ምን ሳጥን ሊገዙ ይችላሉ አንደኛው የፖስታ ሳጥን ሁለተኛው የልብስ ሶስተኛው የሬሳ አራተኛው የቁም ሳጥን ለፍቅረኛ ምን ልጽፍ ትችላለህ አንደኛው ደምዳቤ ሁለተኛው ቴክስ ሶስተኛው ቼክ አራተኛው ምንም ሰዎች ምናቸውን ይነፋሉ አንደኛው ጉራቸውን ሁለተኛው ደረታቸውን እየወረደ ይመጣል እርግጠኛ ነኝ ሶስተኛ አፍንጫቸውን ወደ ላይ ተሳስተዋል አራተኛው ዱቄታቸው
የኢቢኤስ ቴሌቪዥን ለብሰም ታተነ በኢቢኤስ ቴሌቪዥን ብቻ ሁላችሁም ተዘነኛ በጣም ታዋቂ ስቃችሁ ሚል በየዙሩ 25 ብር እንደገና በተከሰባ ግዚ ያቸን በ2012 አዲስ አመት እዩ በባይ ሲባል አዲስ መኪና መስከረም ሲጣባ ሲባል ከብረው ሲባል አዲስ መኪና በራችሁ ላይ አለ አዲስ መኪና በራችሁ ላይ አለ የመለሰ ቤተሰቦች 50 ነጥብ አምጥተው ነበረ የአስራት ቤተሰቦች 62 ነጥብ አምጥተዋል ስልሳ ሁለት ነጥብ አምጥተዋል ቴንክ በጣም እናመሰግናለን ስለመጣችሁ ቆንጆ ይህ የኢቢኤስ ቴሌቪዥን ለቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ እኛም በጣም ታዋቂ ስቃችሁ ሚሊዮን ትሆናላችሁ በየዙሩ 25000 ብር እንደገና በተከሰባ ጊዜ አሸንፈ በዘቦ የፈለግበት ሜርቻ ምክንያቱም ሽልማቱ መኪና ነው በ2012 አዲስ ዓመት እዮ አበባ ሲባል መስከረም ሲጣባ ከብረው ይቆዩን ከብረው ሲባል አዲስ መኪና በራችሁ ላይ አለ አዲስ መኪና በራችሁ ላይ አለ እዚህ መንቀፈ ለበጋ ትርማ ዳጎ ተከሰን ተልቀል አርጋችሁ ኑ የዚህ ታሪክ ባለቤት ሁሉ አዲስ መኪና እንደገና በየዙሩ 25000 ብር እሺ ሰው ድምጽ ማጣት አይቻልም 25 ብር ለማግኘት ድምጽ ማጣት አይቻልም ተቆም አይቻልም መጻፍ አይቻልም 25000 25000 ብር ለማግኘት ድምጽ ማጣት አይቻልም ተቆም አይቻልም መጻፍ አይቻልም ኮንፈርም አንቀነቅ አይቻልም ዝም ብሎ ማሳየት እሺ ዝም ብሎ ማሳየት እሺ አሁን ሰው እርግጠኛ ስትሆን እንደዚ እንጀምር እንጂ በል እንደዚ እንጀምር የባቡር ትኬት መቆረጫ ማስፈረሚያ ፍሬም አቀይሮ ሳይንቦርድ ቆጣሪ በመብራት ነው እንጂ የዚህ የዚህም ደግ መብራት ወይ የጓምባ ቆጣሪ ካሜራ ኮላ ተቀመጥ ቴሌቪዥን ኮምፒውተር ከካሜራ ጀርባ ካሜራማን እሺ ቪዲዮ እሺ ቀረጻ እሄ የሚቀርጽ ከካሜራ ጀርባ ኦ እንደዚህ ፈረንጅን ኢንተርቪው ቆላ ተረክም ጋዜጠኛ አይደለም ጋዜጠኛ እንትቺ ፈን ቆጥራ ለምን ተረጋጋ ፓካውት እሺ ቲሸርት እሺ ቱታ ዩስት ልብስ ብራቮ ዩስት ልብስ ተራመደ ሄደ መሄድ ወካ አደረገ ተራመደ እሺ እርምጃ ሄደ ተራምዶ ሄደ ተራመደ እሺ መራመድ ተራመደ ተራምዶ አራማጅ ተራምዶ ተጓዘ ተራመደ ሄደ በሄደ ተራመደ ፍጥነት ሄደ ተራመደ ሄደ እየፈጠነ ሄደ ተራመደ ና ተራመደ ና እየፈጠነ መጣ ተራመደ ፈጥኖ ሄደ ና ተራመደ ተራመደ ብራቮ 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 ተራመደ ግን ተራመደ ቆመ ሄደ አይደለም ተራመደ ማለት እዛው ነው ኦ ተራመደ እሺ አሹ ድምጽ ማጥጭ መጥቆ ማቻል መጻፍ አይቻልም ከንፈር ማንቀሳቀስ መናደድ ፈጽሞ አይቻልም እንጀምር እንጀምር በቀደም ቀጥሎ በቀደም ወዲያ ባለፈው እሺ ሳምንት አንድ ወር ካቻምና እሺ አምና ድሮ እሺ ዘንድሮ በፊት ድሮ እሺ ካቻምና ጥንት ጥንት አንተ ጥንት ለማለት ለካ ከዛሬ ነው ጀምሮ አውሳሽ
መብላት መጫገበ ጥጋበኛ ቁንታል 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 ራስ ቁንታል ራስ ቁንታል ተገባዩ ቀማንሳት ተቃነሱ ነን አንተ ቀማንሳት ተቃነሱ ሁለታችን ቀማንሳት ሁለታችን ተሸካከመ ሁለታችን ቀነሳ እሺ ቀያነሳ ነው እሺ እሱ ሁለታችን ቃልና ነሳ ነው እሺ ሁለታችን ቃልናንሳ እሺ ተቃ ተነስተዋል ኦ ሁለት ትርጉም ነው ያለው አሳቢኩ አዎ በእንስራው ይሻል ነበር እንስራ ይሄቺ እንትሮ አዎ እንደዛ ብትለው ነው አዎ ዛሬ ግን ሁለታችን ምን እንስራ ነው እኮ አያል ተስራው እንስራ የሚለው ሞክሮሽ መቅረዝ መቅረዝ የሻማ ማምሪያ እኮ ነው አዎ መቅረዝ መቅረዝ ነው እንዴ ሻማ ማምሪያ ጂ የኢቢኤስ ቴሌቪዥን ነው የኢቢኤስ ብቻ ታነ በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ ዝነኛ በጣም ታዋቂ ስቃችሁ ሚሊየነር በየዙሩ 25000 ብር እንደገና በተከታታይ ጊዜ ያሸነፈ ቤተሰብ የፈለግበት ሜሪ ሰላም ክንያቱም ሽልማቱ መኪና ነው በ2012 አዲስ አመት አዲስ መኪና ለቤተሰብ ተዘጋጅቷል ሁላችሁም ትመጣላችሁ አያት ክረማት አጎታክስታችሁን ቀልቀል አርጋችሁ ትመጣላችሁ በ2012 አዲስ አመት እዮ አበባ ሲባል መስከረም ሲ አባ ሲባል ከብረው ይቆዩን ከብረው ሲባል አዲስ መኪና አባራችሁ ለምን የሚያርጆረ 00 አባራጭ ቃ የማይነካው የማይይዘው አዲስ ፈጣን መኪና የአስራት ቤተሰቦች ነገሮችን በመልክት በመግለጽ ያመጡት ነጥብ 120 ነው 120-25 ብር አስገኝቶ አያውቅም 120 ሲባዛ በ10 1200 ከዚህ ቀደም ስንት አላችሁ 2750 2750 አላችሁ 1500 3900 ብር አላችሁ 3900 የኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ እኔ ነፃነት ወርቅነህ እባላለሁ